በመጀመሪያ ደረጃ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ስሜ ቢኒያም ኃይሉ ይባላል። የማገለግለው በቡና ቦርድ ሙሉ ወንጌል አጥቢያ ቤተክርስቲያን ነው። በመጋቢነት አገለግላለሁ። እነዚህ ሁለቱ ሐሳቦች ፋሲካ ወይም ትንሳኤ የሚለው ሐሳብ ልዩነትና አንድነታቸውን መረዳት አስፈላጊ ነው ብዬ አስባለሁ። ኢንፋክት አንዳንዴ በተለምዶ ፋሲካ የሚለው ሐሳብ ከትንሳኤ ጋር ተያይዞ ይቀርባል። ነገር ግን ፋሲካ የሚለውንና ትንሳኤ የሚለውን ለይቶ ማየቱ ጥሩ ነው። የፋሲካ የሚለው የመነሻ ታሪኩን ብናየው የአይሁድ አውያን ታሪክ ነው። አይሁዳውያን ደግሞ ያንን ታሪክ ያገኙት እንዴት ነው? በግብጽ አገር ለ430 ዓመታት በግዞት ውስጥ ነበሩ፣ በባርነት ውስጥ ነበሩ። እግዚአብሔር አይሁዳውያንን ከባርነት ነፃ በሚያወጣበት ታሪክ ውስጥ እንደምናስታውሰው 10 መቅሰፍቶችን አድርጎ ነበረ በግብጻውያን ላይ። የመጨረሻው መቅሰፍት ይሄ የፋሲካ በዓል የሚከበርበት በግ የታረደበት ሞት የዘለለበት እስራኤላውያንን ሞት ያመለጠበት ሁኔታ እንረዳለን። ስለዚህ ፋሲካ የሚለውን ሐሳብ ስናነሳ ፋሲካ የሚለው ሐሳብ በዋነኝነት እስራኤላውያን በጉን አርደው በበራቸው መቃንና ጉበል ላይ በቀቡ ጊዜ የሞት መልአክ ከነሱ መንደር ማለፉን የሚያሳይ ተግባር ነው። በዛም እነሱን ሞት ሳያገኝ ነፃነትን አግኝተዋል። ከባርነት ነፃ ወጥተዋል። ከግዞት ነፃ ወጥተዋል። ከአስጨናቂ ባርነት ነፃ ወጥተዋል። ያንን ተገን አድርገን ወደ ትንሳኤ ስንመጣ ትንሳኤ አካሉን ነው የሚያሳየው፣ ፋሲካው ደግሞ ጥላውን ነው የሚያሳየው። ስለ ትንሳኤ ስናነሳ ጌታ ኢየሱስ ክርስቶስ የተነሳበትን እውነታ ነው የሚያስረዳው። ፋሲካን ደግሞ ስናነሳ እስራኤላውያን ከግብጽ የወጡበትን ሁኔታ ነው የምንመለከተው። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ራሱ 3 ጊዜ ፋሲካን በዮሐንስ ወንጌል ላይ ማክበሩን እናያለን። ይሄም ማለት በፋሲካና በትንሳኤ መካከል ልዩነት እንዳለ ያሳያል። ጌታ ኢየሱስ ክርስቶስ ግን የፋሲካን በዓል በሚያከብርበት ጊዜ ትንሳኤውን የሚያመላክቱ ንግግሮችን ወይም ደግሞ የፋሲካን ጥላነት የሚያሳዩ ንግግሮችን አድርጓል። ለምሳሌ በዮሐንስ ወንጌል ላይ ውሃውን ወደ ወይን ጠጅ በቀየረበት ቤተ መቅደሱን ባጸዳበት ክፍል ላይ አንድ ነገር ሲያደርግ እናያለን። ጌታ ኢየሱስ ክርስቶስ ይሄንን ስጋ በሶስት ቀን አፍርሱ፣ ይሄን ቤተ መቅደስ አፍርሱትና በሶስት ቀን አነሳዋለሁ ብሎ በሚናገርበት ቦታ ላይ ስለ ስጋው ሞትና ትንሳኤ መናገሩን እናስታውላለን። እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ሌላኛው ፋሲካ በሚከበርበት በዓል ላይ ጌታ ኢየሱስ ክርስቶስ እንጀራውን ባበዛበት ንጉስ ሊያደርጉ በሚፈልጉበት በዛ ስፍራ ላይ ስጋዬን ያልበላ ደሜን ያልጠጣ የእግዚአብሔርን መንግስት አይወርስም በሚልበት ክፍል ላይ ደግሞ አሳልፎ የሚሰጠው ይሁዳ የተባለ አንድ ሰው በመሀከላቸው እንዳለም ገልጿል። በመጨረሻ ይሄ የትንሳኤ በዓል በሚከበርበት ወይም ደግሞ ትንሳኤው በሚከናወንበት ቦታ ላይ ስንመጣ ጌታ ኢየሱስ ክርስቶስ ወደ ሞቱ ሊሄድ ሲል ዮሐንስ 13 14 15 እንዲሁ እስከ 16 ድረስ ባለው የፋሲካ በዓል የመጨረሻውን እራት ከደቀ መዛሙርቱ በተካፈለበት ቦታ ላይ እናገኘዋለን። በዛ ስፍራ ላይ ደግሞ ፋሲካን ሲያከብር ህብስቱን አንስቶ ቆርሶ እንደሰጣቸው ለነሱ የሚቆረስ ወይም ደግሞ ለዓለም ኃጢአት የሚቆረስ ስጋው እንደሆነ፣ ወይኑን አንስቶ ደግሞ ለዓለም የሚፈስ ለኃጢአታችን የሚፈስ የአዲስ ኪዳን ደም እንደሆነ የተናገረበትን ሁኔታ እናስታውላለን። ስለዚህ ጌታ ኢየሱስ ክርስቶስ ራሱ በስጋ በነበረበት ወቅት ፋሲካን አክብሮት ነበረ። ስለዚህ ትንሳኤና ፋሲካ ልዩነት አላቸው፣ ነገር ግን ደግሞ አንድነት አላቸው። አንድነታቸው ምንድን ነው ስንል እነዛ በአካል ከግብጽ ወደ ከነአን የተጓዙበት ወደ ተስፋይቱ ምድር የተጓዙበትን ሁኔታ እናያለን። ከባርነት ወደ ነፃነት የመጡበትን ሁኔታ እናያለን፣ በፋሲካው አማካኝነት ማለት ነው። በትንሳኤው አማካኝነት ግን የሰው ልጆች ከሞት ወደ ህይወት፣ ከኃጢአት ወደ ጽድቅ፣ ከውርደት ወደ ክብር፣ ከሐሳር ወደ ነፃነት የመጡበትን ሁኔታ የምንመለከትበት ነው። ስለዚህ ትንሳኤ የሚለው ሐሳብ ከፋሲካ የተለየ ቢሆንም መጠሪያው ግን ሁላችንም ተግባብተን የምንሰራበት ወይም የምንነጋገርበት ሁኔታ ቢኖርም ፋሲካ የተለየ ነው፣ ትንሳኤም የተለየ ነው። ግን ፋሲካም ትንሳኤም ብንለው አንድነቱ ላይ የሚያግባባን ነገር አለ ብዬ አስባለሁ። ትንሳኤ በዓል የሚከበርበትን ሁኔታ ስንረዳ ትንሳኤ ማለት እንግዲህ ከሞት መነሳትን ነው የሚያሳየው።
ይሄንን ስናስብ ሶስት ነገሮችን አንድ ላይ አሰናስነን ማየቱ በጣም አስፈላጊ ነው ብዬ አስባለሁ። ትንሳኤ ካለ መጀመሪያ መሞት አለ። መሞት ካለ ደግሞ ሞቱ ድንገተኛ ሞት አይደለም፣ የልብ ድካም ሞት አይደለም፣ በሆነ በሽታ የመጣ ሞት አይደለም። በአደባባይ ላይ የተደረገ የስቅለት ሞት ነው። ስለዚህ ሰው ትንሳኤን ሲያከብር ሊያስባቸው የሚገቡ ሶስት ዋነኛ ነገሮች አሉ ብዬ አስባለሁ። እነሱን ነገሮች ለማንሳት እፈልጋለሁ። የመጀመሪያው ምንድን ነው? ስቅለቱን። ስቅለቱ አካባቢ ስንመጣ እንደምታውቁት ስቅለቱ አካባቢ ብዙ ሰዎች አሉ፣ ወንበዴዎች አሉ፣ ደቀ መዛሙርቱ አሉ፣ የሃይማኖት ሰዎች አሉ። እንደገና ደግሞ ትላንትና ሆሳና ሲሉት የነበሩ ዘንባባ ያነጠፉለት ዛሬ ደግሞ ስቀለው የሚል ህዝብ አለ፣ የሃይማኖት መሪዎች አሉ፣ እንዲሁም ደግሞ ባለስልጣናት የመንግስት መሪዎች አሉ። እንደገና ደግሞ አብረውት የሚሰቀሉ ወንበዴዎች አሉ። ስቅለቱ አካባቢ ስንመጣ ስለ ስቅለቱ ከትንሳኤው ጋር አያይዞ ማንሳት አስፈላጊ የሆነው ለምንድን ነው? ጌታ ኢየሱስ ክርስቶስ በህይወት በነበረበት ሰዓት ላይ ታሞ አያውቅም። ነገር ግን ህመማችንን ወሰደ፣ ድዌያችንን ወሰደ ሲል መጽሐፍ ቅዱስ ይነግረናል። ህመማችንን በሙሉ የወሰደው በነዛ ሶስት ቀናት በተለይ በስቅለቱ አካባቢ ላይ ጌታ ኢየሱስ ክርስቶስ በጣም አሳቃቂ የሆነ ግርፋት ደርሶበታል፣ መተፋት ደርሶበታል፣ መገፋት ደርሶበታል። መስቀል የመሸከምም ክንዋኔን አከናውኗል። ከጠዋት እስከ ማታ ድረስ ያደረገው ነገር ለሰው ልጆች ኃጢአት ወይም ደግሞ ለሰው ልጆች ከፍተኛው የሰው ልጅ በሽታ ካንሰር አይደለም፣ ከፍተኛ የሰው ልጅ በሽታ ኃጢአት ነው። ያንን የኃጢአት በሽታ ደግሞ ማንም ሊፈውሰው ማንም ሊያድነው አይችልም። ስለዚህ ጌታ ኢየሱስ ክርስቶስ በግርፋት ውስጥ በህመም ውስጥ ህመማችንን እንደወሰደ የሚያሳይ ነገር ነው። መስቀል ላይ ሲወጣ ደግሞ የስቅላቱን ሁኔታ ስናይ ደግሞ ከአብ ጋር እኛን ያስታረቀበት ጌታ ኢየሱስ ክርስቶስ ላይ የአብ ፍርድ በሱ ላይ እንዳለፈ፣ ምክንያቱም እኛ መሞት የሚገባንን ሰዎች ኃጢአተኞችን ለማዳን ኢየሱስ ክርስቶስ በምትክነት የሞተበት በዛ ወቅት ላይ ደግሞ እንደምታስታውሱት ጌታ ኢየሱስ ክርስቶስ የመጨረሻውን ተፈጸመ የሚለውን ቃል ሲያወጣ በምድር ላይ ነውጥ እንደነበረ፣ መናወጥ እንደነበረ፣ መቃብሮች እንደተከፈቱ፣ ምድር በእነዚህ ሶስት ቀናት ሁለት ጊዜ ተናውጣለች። አንደኛው የተናወጠው በስቅለቱ ጊዜ ነው። ያም የሆነው ምንድን ነው? የእግዚአብሔር ታላቅ ፍርድ በጌታ በኢየሱስ ክርስቶስ ላይ ማረፉ፣ ኃጢአት መቀጣቱን፣ የሰው ልጆች ደግሞ ኃጢአት በሽታ ነፃ መውጣታቸውን የሚያሳየን። ሁለተኛው ሞቱን። በዛ ሰዓት ላይ ጌታ ኢየሱስ ክርስቶስ ያወጣው ቃል ተፈጸመ ነው። ተፈጸመ ማለት ደግሞ ሙሉ በሙሉ እዳችሁ ተከፍሏል። ለኃጢአት የማንኛውም ሰው ኃጢአት እዳ ተከፍሏል። ለበሽታ ቢሆን ተከፍሏል። ለችግሮቻችን ኢየሱስ ክርስቶስ በምድር ላይ ላሉብን በአዳም ምክንያት ለመጡ የኃጢአት እዳዎች በሙሉ እንደከፈለ እናያለን። መስቀል ደግሞ የእርግማን ምልክት ስለሆነ እርግማናችንንም እንደወሰደ መጽሐፍ ቅዱሳችን ይነግረናል። ከዚህ ጋር በተያያዥ ኢየሱስ ክርስቶስ ሞተ። ሲሞት እንደምታውቁት ሞት የገባው በሰው ልጅ አማካኝነት ነው፣ በኃጢአት አማካኝነት ነው። የኃጢአት ደሞዝ ደግሞ ሞት ነው። ጌታ ኢየሱስ ክርስቶስ ደግሞ ሞቷል። ሞቱ ደግሞ የሚያሳየን ሙሉ በሙሉ ለእኛ መከፈል ያለበት እዳ መከፈሉን የሚያሳይ ነው። በሞተ ጊዜ ደግሞ ከዲያብሎስ እጅ ያለውን ስልጣን በሙሉ ነጥቆ የሚወጣበት እውነታ የሚሰራበት ጊዜ እንደሆነ እናስታውሳለን። ስለዚህ በመጨረሻ የተከናወነው ትንሳኤ ትንሳኤው ደግሞ ለእኔና ለዓለም ሕዝቡ በሙሉ የሚጸድቅበትን የኢየሱስ ክርስቶስ ትንሳኤ ለዓለም የመጽደቅ ምክንያት እሱ ደግሞ የእግዚአብሔር ልጅ መሆኑ የተረጋገጠበት እውነታ የተገለጸው በትንሳኤው ነው። ስለዚህ ትንሳኤን በምናከብርበት ጊዜ እነዚህን ሶስት ነገሮች ማሰብ የግድ ያስፈልጋል። ከስቅለቱና ከሞቱ ጋር አያይዘን ማየት ይገባናል። እንዲሁም ደግሞ ትንሳኤውን ነጥለን ሶስቱንም ብናያቸው ለደህንነታችን የተሰራ የእግዚአብሔር ልጅ የእግዚአብሔር ፍቅር የተገለጠበትን ሁኔታ እንረዳለን። ስለዚህ ትንሳኤን በዚህ መልክ ማክበር ይገባናል ብዬ አምናለሁ።
እንደ ፕሮቴስታንት ዝም ብዬ ነገሩን ከልማድ አንጻር ካየነው እንጂ በፕሮቴስታንት እምነት የትንሳኤ በዓል በሚከበርበት ጊዜ አብዛኛውን ጊዜ ይታወቃል የአዳር ፕሮግራሞች ይከናወናሉ እንዲሁም ደግሞ የምሽት ፕሮግራሞች ይከናወናሉ ሰው ደግሞ በየቤቱ የትንሳኤውን ንጉስ ኢየሱስ ክርስቶስን ያከበረ የሚያከብርበት ሁኔታ አለ እንዲሁም ደግሞ ደሆችና ችግረኞችን እንደ የቤተክርስቲያኑ እንደ ያጥቢያው የሚረዱበት የሚደገፉበት ሁኔታ አለ ስለዚህ የትንሳኤ በዓል በፕሮቴስታንቱ በደስታ በፌሽታ ለነሱ ወይም ደግሞ ለኛ የተሰራልንን ስራ በማሰብ የሚከበር ትልቅ በዓል እንደሆነ ነው የማውቀው ስለዚህ ፕሮቴስታንት ትልቅ በዓል ነው በርግጥ በፕሮቴስታንት ብቻ ሳይሆን በክርስትናው እምነት ተከታዮች በሙሉ የትንሳኤ በዓል ቁንጮ በዓል ነው ዋና በዓል ነው ምክንያቱም ከሞት ወደ ህይወት የተሻገርንበት ትልቅ ስራ የተሰራበት የእግዚአብሔርን ፍቅር የተረዳንበት ስለሆነ በታላቅ ደስታ ነው የሚከበረው ስለዚህ እኔም በታላቅ ደስታ ነው ማከብረው እንግዲህ ትንሳኤን በተመለከተ የተወሰኑ ነገሮች ለማንሳት እንደሞከርኩት ትንሳኤ ከእግዚአብሔር ጋር እርቅ የፈጸምንበት የመስቀሉ ስራ ያለበት እንደገና ደግሞ ለደህንነታችን ዋጋ የተከፈለበት ሰላም የመጣበት ከእግዚአብሔር ጋር ሰላም የመጣበት እንዲሁም ደግሞ በመነሳቱ ደግሞ የጽድቅ ህይወት የመጣበት ዑነት አለ ስለዚህ የትንሳኤን በዓል ሰዎች ሁሉ ማክበር አለባቸው ብዬ ማስበው በተለይ በክርስትናው እምነት ላይ ያሉት ሰላምን እርቅን ይቅርታን ከሰዎች ጋራ በሰላም የመኖርን ባህል ማዳበር የግድ ያስፈልጋል ብዬ አስባለሁ ምክንያቱም የትንሳኤው እሴቶች መረሳት የለባቸውም ትንሳኤን በመናከብርበት ጊዜ ትንሳኤ ሰራልን የጥል ግርግዳን አፍርሶልናል አንድ ወገን ያልነበረን ሰዎች አንድ ወገን አድርጎናል ከዘር ከቋንቋ ከወገን ለይቶ አንድ ካምፕስ አስገብቶናል ያም ካምፕ የእግዚአብሔር ቤተሰብ የተባለ ካምፕስ አስገብቶናል ስለዚህ የእግዚአብሔር ቤተሰብ የሆነ ሰው ሁሉ የትንሳኤን በዓል ማክበር ያለበት አንደኛ የተጣላው ሰው ካለ እርቅ በማድረግ እንደ ሃይማኖት ተቋም ደግሞ በሃገር ደረጃ ሰላምና እርቅን በመስበክ አንድነትን በመስበክ ምክንያቱም ትንሳኤው በቃ ትልቁ የሚሰብከን ነገር እሱ ነው የተጣሉ ሰዎች ባልና ሚስት ሊሆን ይችላል በተለያየ ሁኔታ በጉርብትና ሊሆን ይችላል ጠብ ውስጥ ያሉ ሰዎች በይቅርታ ይሄንን ቀን በማሰብ ታላቅ ይቅርታ የተደረገበት ቀን ስለሆነ ይቅርታን በማድረግ በዓሉን ማክበር መቻል አለባቸው ምክንያቱም ትንሳኤው ከመብላት ከመጠጣት ያልፋል ምክንያቱም የታረደው በግ ኢየሱስ ክርስቶስ ለኛ ኃጢያት ሲል መሞቱን በማሰብ ነው አዎ ዶሮ ማረድ በጋርዶ የሆነ መብላት መጠጣት አስፈልጊ ነው ምክንያቱም የደስታው አንድ አካል ስለሆነ እሱን አልቃወም ግን ከዛ ያልፋል
ምክንያቱም የተጣላነውን ጋራ እርቅ መፈጸም አለብን፣ በሀገር ደረጃ ሰላም እንዲሆን መስበክ አለብን። ይሄ አጋጣሚ ለኛ ጥሩ አጋጣሚ ነው። ወጣቶችም አዛውንቶችም እናቶች አባቶች ትውልድ በሙሉ ስለ ሰላም የሚያወራበት የሚነጋገርበት ታላቅ የእርቅ ቀን እንደሆነ አስቦ ቢያከብረው የተሻለ ነው ብዬ አምናለሁ። የተለየ ነገር የለም። ይህን የትንሳኤን በዓል ምክንያት አድርጎ ቀኑ ሲደርስ ጾም ጸሎቶች ምናምን የምናደርጋቸው ነገሮች የሉ። ቢኖር ምንም አይደለም። መቼም መጾም መጸለይ የጾም ጸሎት ክፉ የለም። ልባችንን ንጹህ እስካደረገን ድረስ መጾም መጸለይ ጥሩ ነው። ግን እኛ በዓሉን ተገና አድርጎ የሚደረግ የተለየ ጾም ጸሎት የለም። ያም የሚሆንበት ምክንያት ይመስለኛል ስረዳው፣ እኛ ትንሳኤን ከቀን ጋር እናያይዘው። ትንሳኤ ጌታ ኢየሱስ ክርስቶስ በዮሐንስ 11 ላይ እንደተናገረው ትንሳኤና ህይወት እኔ ነኝ ብሏል። ስለዚህ ትንሳኤ በአመት አንዴ የምናስበው የሆነ በዓል ሳይሆን ትንሳኤ በየዕለቱ የምንኖረው ኑሮ ኢየሱስ ክርስቶስን የምናሳይበት ህይወት ስለሆነ በዓሉን ተገና አድርገን የምናደርገው ልዩ ፕሮግራም አይኖርም። ነገር ግን ቢደረግ ደግሞ ያን ያህል መጥፎ ነገር የለውም። መጸለይ፣ ለሀገር መጾም፣ ለራስም፣ ለቤተሰብም፣ ለምድርም፣ ለቤተ ክርስቲያንም እንደዚህ አይነት ነገሮች ቢደረጉ ጥሩ ነው። ግን በዓልን ብቻ ተገና አድርጎ የሚደረግ ነገር የለም። እንደ መጠቅለያ ያነሳዋቸውን ሀሳቦች እንዲሁ ለመከለስ ያህል የሰው ልጅ የኢየሱስ ክርስቶስን ወደዚች ምድር መምጣት ሁሉም ሰው ሊያስበውና ሊረዳው ይገባል ብዬ አስባለሁ። የሰው ልጅ ትልቁ በሽታ ኃጢአት ነው። የኃጢአት በሽታ ደግሞ መነቀል የሚችለው በኢየሱስ ክርስቶስ ስራ ነው። ኢየሱስ ክርስቶስ ደግሞ ለእኛ ትልቁን ስራ ሰርቶልናል። እንደምታውቁት ጌታ ኢየሱስ ክርስቶስ በሚሞትበት ጊዜ የተከናወኑ ትልልቅ ክንውኖች አሉ። ከተከናወኑ ክንውኖች መካከል የሃይማኖት መሪዎች ኢየሱስ ክርስቶስ በስጋው ወራት በነበረ ጊዜ እነሳለሁ ብሎ ተናግሯል። ስለዚህ ደቀ መዛሙርቱ ሰርቀውት ተነሳ ብለው የሐሰት ወሬ ሊያዛቡ ይችላሉ ብለው መቃብሩ ላይ ምን አድርገው ነበረ? በማህተብ አዘግተውት ነበረ እና የሮም ወታደር እንዲጠብቀው ከዛ ደግሞ ይሄ ልክ ታሽጓል የሚል ማስታወቂያ የተለጠፈበትን ነገር ማንሳት እንደሚያስቀጣ ሁሉ በሮም ይሄ መቃብር ታሽጓል፣ ማንም ሊያነሳው አይችልም የሚል ማህተብ ተደርጎበታል። ጌታ ኢየሱስ ክርስቶስ ግን ያንን መቃብር ፈንቅሎ ተነስቷል። የተነሳበት እውነታ ምንድን ነው ካልን ለእኔና ለእናንተ ትንሣኤ ለማድረግ ነው። ለሰው ልጆች ሁሉ ትንሣኤ ለማድረግ ነው። ስለዚህ ሰው ትንሣኤን ሲያከብር ከሞት የተነሳውን ኢየሱስ ክርስቶስን በማሰብ ታላቅ ደስታ ውስጥ የሚገባበትን እውነት በመረዳት ሊያከብር ይገባል። በሁለተኝነት ደረጃ እነ ማርያም እነ መግደላዊት ማርያም መቃብሩ አካባቢ ሄደዋል። የሄዱት ሽቶ ለመቀባት ነው። ነገር ግን መቃብር አካባቢ ሽቶ የሚቀባ የሞተ የሚጎበኝ አጥንቱ ያለ ኢየሱስ ክርስቶስ አሁን በመቃብር የለም። ኢየሱስ ክርስቶስ ከዛ መቃብር ተነስቷል። በዛ ሰዓት ላይ መግደላዊት ማርያም ታላቅ ሐዘን ላይ ታላቅ ለቅሶ ላይ ነበረች። ስለዚህ ዛሬ በታላቅ ለቅሶና ሐዘን ላይ ያለ ሰው ቢኖር ይህንን የትንሣኤውን ጌታ ወደ ሕይወቱ ቢያስገባ ከኃጢአትና ከሰቆቃ ከዚህ ከታላቅ ኋይታ ሊያወጣው ይችላል። ስለዚህ ትንሣኤን ሲያከብር ሰው ከለቅሶ እንደገላገላ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብሎ መልአክ ያወጀው ነገር ነው። ስለዚህ ኢየሱስ ክርስቶስ ሕያው እንደሆነ ሕያው የሆነው ግን ለራሱ አይደለም። እሱማ ዘላለማዊ ሕያው አምላክ ነው። ነገር ግን ለእኛ ኃጢአት ሲል ዋጋ ለመክፈል መጥቷል። ስለዚህ ይህንን ሕያውን ጌታ ወደ ሕይወት ማስገባት በጣም አስፈላጊ ነው ብዬ አምናለሁ። በመጨረሻም ደግሞ ደቀ መዛሙርቱ ከኢየሱስ ክርስቶስን ሄደው በመቃብር ሊያዩ ሲሉ ከፈኑ እንደተገኘ አሁን የእኛ ጌታ በመቃብር የሌለ ስለሆነ የሚመለክ ሕያው አምላክ እንደመሆኑ ያንን ሕያው አምላክ ልናመልክ ይገባል። ያም ብቻ አይደለም፣ የኢየሱስ ትንሣኤ ደግሞ ለእኛም ትንሣኤ አምጥቶልናል። ይሄ ስጋችን ወደ አፈር ይገባል፣ ነገር ግን ዘላለማዊ አካልን ለብሶ የማይሞትን ለብሶ ከጌታ ጋር መገናኘት ይችል ዘንድ የትንሣኤውን ጌታ ወደ ሕይወታችን የግድ ማስገባት ይገባል ብዬ ነው ማስበው። ኢየሱስ ክርስቶስና መስቀሉን ስናስብ ሁላችንም ለእኛ ሲል የተከፈለ
ለኛ ሲል መስዋዕትነት የከፈለውን ጌታን በማሰብ ተንሳኤውን ልናከብረው ይገባል ብዬ አስባለሁ። በመጀመሪያ ደረጃ ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ የተንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሞ ይሄንን ሚዲያ ለሚከታተሉ ለእያንዳንዱ ሰው አሁን በቤታቸው ሆኖ ይሄንን ለሚከታተሉ እንኳን ለተንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ። ለቤተክርስቲያናችን ምእመናን እንዲሁም ደግሞ በኔ ዙሪያ ላላችሁ ቤተሰቦቼ በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ። ሙቱ በመከራችን ላይ እድሜውን በሽቶ በስቃይ